አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩ ሚዲያ ተከታታዮች በእያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በሃላባ ዞን ኩሊቶ ከተማ አስተዳደር በሃላባ ኢንተርናሽናል ስቴዲየም ግንባታ ሂደት የሚካሄድበት ቅጥር ግቢ ውስጥ ነው። እዚህ የተገኘንበት ምክንያት ደግሞ ለስቴዲየሙ ግንባታ የሚያስፈልጉ ግብዓቶች ከውጭ ሀገር ግዢ ተፈጽሞላቸው ዛሬ እዚህ ሃላባ ኢንተርናሽናል ስቴዲየም ግንባታ የሚከወንበት ስፍራ ደርሷል። ይህንን ሁነት ልናስቃኛችሁ ወደድን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዘን። አብራችሁን ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተከታታዮች እንግዲህ ዛሬ የምንገኘው በሃላባ ኢንተርናሽናል ስቴዲየም ግንባታ ስፍራ ነው። እዚህ ስፍራ ደግሞ የስቴዲየሙን ግንባታ ስራ ወስዶ የሚሰራው ተቋራጭ ባለቤት ጋር ከፏድ ኢብራሂም ጋር አጭር ቆይታ እናደርጋለን። አሁን በመጣንበት ሂደት ማቴሪያል እየወረደ ነው። እንግዲህ ፏድ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሁን ያው ስቴዲየሙ ግንባታው እየተካሄደ ነው ያለው፣ ማቴሪያል እየወረደ ነው። አሁን እየወረደ ያለው ነገር ምንድን ነው? ወላ አሁን ማቴሪያል በሙሉ ለሜዳው የሚያስፈልገው በሙሉ እንዳለ ገብቷል። አሁን ላይ መውረድ የያዘው ረበር ግራኒው ነው። ሜዳ ውስጥ የሚጨመር ረበር ግራኒው የሚባል ማቴሪያል ነው በዚህ በኩል መውረድ የያዘው። እንደዛውም ሌሎች መኪናዎች ሌላ ሳር የጫኑ ሁሉ ማቴሪያል የጫኑ ይሄ ሲያልቅ ወደዛ የሚያልፉ ይሆናል። ይሄ ነው ለአሁን ያለው። እሺ፣ አመሰግናለሁኝ። እንግዲህ አሁን ደግሞ የምንገኘው ከሃላባ ህዝብ ልማት ማህበር ዋና ስራ አስኪያጅ ከሆኑ አቶ አምቡላ ጠላህ ጋር ነው። ይህ ፕሮጀክት ከተጀመረ ጊዜ ጀምሮ እስከዚች ሰዓት ድረስ ይህንን ፕሮጀክት እያሳለጡ ፋሲሊቴት እያደረጉ ያሉ እንግዳ ናቸው። ከእሳቸው ጋር ዛሬ ስላለው ሁነት ደግሞ የተወሰነ ነገር ቆይታ እናደርጋለን። አሁንም አብሮነታችሁ አይለየን። ሰላም አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንግዲህ ዛሬ የሃላባ ዘመናዊ ኢንተርናሽናል ስቴዲየም ግንባታ የሚከወንበት ስቴዲየሙ ቅጥር ግቢ ውስጥ ነው ያለ ነው። በዚህ በመጣንበት ወቅት ደግሞ የተለያዩ ማቴሪያሎች ከግብአቶች እየተራገፉ ነው። ይህንን በተመለከተ እስቲ ያለውን ነገር ይንገሩ። እንግዲህ አሁን ያለ ነው ያው ሃላባ በግንባታ ላይ የሚገኘው ዘመናዊ ስታዲየም እንገነባለን ብለን ያው ከተጀመረው ስቴዲየም ግቢ ውስጥ ነው የምንገኘው። አሁን ደግሞ ከውጭ ሀገር ለረጅም ሰዓት እየጠበቅን የነበረው የተለያዩ ማቴሪያሎች ማለት ነው፣ ሳሩ፣ አርቲፊሻል ሳሩ፣ ረበሩ፣ ሻክ ፓዱ ምናምን እንደዚህ የገቡ ነገሮች በማራገፍ ላይ ነው ያለ ነው። አሁን እዚህ እየተራገፈ ነው ያለው። እንግዲህ ትልቁ ዋናው ነገር ከዚህ እንትን ጋር ተያይዞ ግዢ ውጭ ከውጭ የመጣ እቃ ነው። እሱ እንግዲህ ዛሬ ተረክበናል ማለት ነው። ከእንትኑ ጋር ከሜዳ ውስጥ ከሳሩ ጋር ተያይዞ ያለው ነገር ማለት ነው። ስለዚህ ይሄ ብዙ እንግዲህ በእንትኑ በጣም ያፋጥናል። የመሬት ስራ ነው የሚቀረው ማለት ነው። ከቅርቡ ጊዜ ወዲህ ደግሞ ይህን ነገር የማንጠፍ ስራ ነው የሚሆነው። እሺ፣ መሀዲ ኡስማን እባላለሁ። የሃላባ ዞን ከተማ ልማትና ኮንስትራክሽን ምክትል ኃላፊና ኮንስትራክሽን ዘርፍ ኃላፊ ነኝ። ዛሬ እየገባ ያለው ማቴሪያል አጠቃላይ ይሄ ስቴዲየም ሲገነባ ከሀገር ውጭና ከሀገር ውስጥ የሚገባ ከሀገር ውስጥ ሆኖም ከሩቅ ከክፍለ ሀገር ከሀገር ውጭም የሚገባ ማቴሪያሎች አሉ። ከዛ ውስጥ አንዱ የሆነው ከዚህ በፊት ሲልከን ሰንድ የሚባል እዚህ ጋር ከሜዳው ጥራትና ውብና ትልቅ ማቴሪያል አንዱ ሲልከን ሰንድ የሚባለው ነው። እሱ ከዚህ በፊት አብዛኛው ገብቷል። ትንሽ ቀረው ከሀገር ውጭ ከድሬዳዋ የሚመጣ ነው። እሱ ነው ዛሬ አንዱ የገባው። ሌላኛው ደግሞ ረባር ይባላል። ረባር የሚባለው ይሄ ጥቁሩ ሜዳን ውብና ሜዳ ሳሩ እርስ በራሱ ተወጣጥሮ ኳሱን እንድነጥር የሚያደርገው ረባር የሚባለው ነው ይሄ የገባው። ሌላኛው የገባው ደግሞ ከቻይና ከውጭ የገባው ሳር ነው። ዋና እንግዲህ እንደሚታወቀው ሜዳውን ሳር ብለን ነው የጀመርነው። ያ ሳሩ ነው የገባው እዛ ትልልቅ መኪና ላይ ያለው ከቻይና ነው መጣው። ብዙ ትራንስፖርት ተደርጎ ጅቡቲ ፖርት ላይ ቆይቶ ነው ከሳምንት በኋላ ነው እዚህ የገባው። ከፖርት ከወጣ ከሳምንት በኋላ ነው እዚህ ጋር የገባው። ሌላኛው የገባው ደግሞ ሾክ ፓድ የሚባለው ነው። እሱን እዛ መኪና ላይ እየወረዳ ነው። ይሄ እቃ ነው የገባው። መልካም። እንግዲህ አሁን እነዚህ ለስቴዲየሙ ግንባታ የሚያስፈልጉ ማቴሪያሎች ሙሉ በሙሉ ገብተዋል ማለት ይቻላል። በቃ አሁን ክንዋኔ ነው እንጂ እቃ የሚባል ነገር ሙሉ በሙሉ ገብቷል። ሜዳ ሲሰራ አብዛኛው ነገር ከውጭ የሚገባ እቃ ነው።
እንደሚታየው እዚህ ጋም መሬቱንም ጥሩ ሁኔታ ተሰርቷል። ከአካባቢው የመሬቱ ሁኔታም አፈሩም ጥሩ ያለመሆን ስኮል ሞስ 1 ሜትር ተኩል ወደታች ወርደን የማውጣት አፈሩ አፈር ውሃ ስለሚይዝ እነዚህ ስራዎች ትንሽ ያቆዩን አቆዩን። እንደዛውም ዝናብም ካለወቅቱ ውጪ በመዝነብ አንድ ወር በሙሉ ስራ ያልተሰራ ጊዜ ነበረ። ውሃ ዝናብ ሲዘንብ በቃ ስራችን ከሜዳ ውስጥ ውሃ ማውጣት በሞተር የማውጣት ውሃ ሜዳ ላይ ሲቀመጥሩ ስላልሆነ ዝም ብለን ዝናብ በየዘነበ ቁጥር የውሃ ማውጣት ስራ ብቻ ነው የሰራ ነው እንጂ ስራ ሙሉ በሙሉ ቆሞ ነበረ በዝናቡ ምክንያት። አሁን አልሐምዱሊላ ዝናቡም ቆመ፣ ማቴሪያሉ ገባ። ከአሁን በኋላ ያለው ነገር የመሬቱ ጉዳይ ማክሲመም አንድ ወር በላይ ወስደም ራይድ ወይ ከዛ ማንጠፍ ስራ ነው የምንገባው። እንግዲህ ከዚህ ቀደም ሲቀመጥ እንደነበረው ይህንን ፕሮጀክት ለማጠናቀቅ የስድስት ወር ጊዜ ገደብ ተሰጥቶት በዛ አግሪመንት መሰረት እየተሰራ እንደሆነ ይታወቃል። ይህን በተባለለትና በተቀመጠለት ጊዜ ይጠናቀቃል የሚል እምነት ወይም ደግሞ የባለሙያ ሀሳብም ካለ እስቲ ያካፍሉ። ጥሩ ነው እንግዲህ ስራው ስንጀምር በስድስት ማክሲማም ስድስት ወር ውስጥ እናጠናቀቃለን ብለን ነው የጀመርነው። እንግዲህ አንዳንድ ጊዜ ኮንስትራክሽን እንዳልተጠበቀ ይሆናል በተፈጥሮ ምክንያት በስድስት ወር እንዳያልቅ የሆነበት ምክንያቶች አሉ። ሊያልቅ አልቻለም። ምክንያቱም ረጅም ጊዜ እዚህ ጋር ሜዳ ሲሰራ በማሽን ነው የሚሰራው። በትልቅ ማሽኖች በግሬደር በባክ ሎደር ምናምን የሚሰሩ ስራዎች ናቸው። የሆነ ሰዓት የባለፈው ወር ሙሉ አንድ ወር ከአንድ ሳምንት አካባቢ ድረስ ሙሉ ዝናብ በመዝነቡ ስራ የአችን ሰዓት አስተጓጉሏል። እሷ ቀላል አይደለችም። አንደኛ ያ ዝናብ ከዛ በኋላ ያለው እርጥበት ጀምሮ በጊዜ እንዲጠናቀቅ አላደረገም። አሁንም ጥሩ ሰዓት ነው። አሁን በፍጥነት ለማጠናቀቅ አየር ኮንዲሽኑ ጥሩ ነው። መልካም። እንግዲህ አሁን ባለው በዚህ ሂደት የሳር ንጣፉን ለማድረግ የመሬት ስራውን በዝናቡ ምክንያት የተስተጓጎለውን የአንድ ወር ጊዜ ቢወስድባችሁ እንጂ በተቀመጠው የጊዜ ገደብ እየሄደላችሁ ነው ማለት ነው ፕሮጀክቱ? አዎ፣ እኛ በፕሮጀክቱ በጊዜ ስድስት ወር የተዋዋል ነው። በዛ ጊዜ ፕላናችን እንደውም በአራት ወር የመጨረስ ነው በውላችን መሰረት። ግን ከውላችን ውጪ መጀመሪያም ሶይል ቴስት መሬቱ ስላልተደረገ የአካባቢው አፈርን መጥፎ የመሆን የእሱንም ስራ የመውሰድ እና የመስራቱ ነው ብዙ ጊዜ የበላው። እሱና ደግሞ የዝናቡ ነው ጊዜ የበላብን እንጂ አሁንም በውላችን መሰረት እንጨርሳለን ብለን ነው ስፒድ ያደረግ ነው። ይሄ ሁሉ ችግር ባያጋጥም የመሬቱም ስራ አልቆ ቀጥታ እቃው ሲወርድ ለኔክስት ዴይ የማንጠፍ ስራ ነበር የምንገባው። ስለዚህ ኢንሻአላ በምንችለው አቅሙላ ያው ለአስተዳደሩም ለኔም ለራሴም ስራውን ቶሎ ብዬ መጨረሱ ነው እኔንም የሚጠቅመው አስተዳደሩም የሚጠቅመው። ስለዚህ ግዴታ ነው ቶሎ ብሎ በቀጥታማው ሜቴሮ እዚህ ስለገባ ፎከስ ተደርጎ ሁሉ ነገር እንዲያለ 100% አቴንሽን ተሰርቶ መሰራት እንዳለበት በደንብ እናምናለን። ማሻአላህ። እንግዲህ የተወደዳችሁ የታን ኢንጂነሪንግ ባለቤት ፏድ ኢብራሂም የሀላባ ኢንተርናሽናል ስቴዲየም ግንባታን ተረክቦ ግንባታውን ሂደት እያስኬደ ይገኛል። ግንባታውን የመጀመሪያውን ይህኛውን ፌዝ ሰርቶ ለማጠናቀቅ የስድስት ወር ጊዜ ገደብ ውል አግሪመንት ፈጽመዋሉ። በዚህ አግሪመንት መሰረት ስራውን ለመጨረስ እየሄድን ነው። ነገር ግን መሀል ላይ የሶይል ቴስቱን ሰርተን ሶይሉን አውጥተን ሌላ ሴሌክትድ ማቴሪያል በማስገባት የተወሰነ አንድ ወር ላግ አድርጎብናል። በዚህ መሀል ዝናብ ነበረ። ያም ሆኖ ግን አሁንም ያለውን ስራ በተቀመጠለት የጊዜ ገደብ ለመጨረስ እየሰራን ነው። ከአንድ ወር በኋላ የሳር ንጣፉ የሚካሄድ ይሆናል የሚል ማብራሪያ ነው የሰጡን። ስለ ጊዜዎትና ስለሰጡኝ ማብራሪያ ከልብ አመሰግናለሁ። አሁን ደግሞ አሁንም ጥሩ ላይ ነን ያለ ነው። ሜዳውን ጥሩ ላይ ነን ያለ ነው። አሁን ይሄ ሜዳ ወደ ማለቅ አካባቢ ተደርሷል። ዋናው ደግሞ ማቴሪያል ነው። አብዛኛው ማቴሪያል ገብቷል። ፒቪሲ፣ ረበሩም፣ ካዱም ሁሉም ገብቶ ሳሩ ነበር ወደ ኋላ ያቀረው። ትልቁ ፓርቱ ደግሞ ሳር ነው። ሳሩም ዛሬ ገብቷል። አሁን ስራውን ማጣደፍ እና በቅርብ ቀን እንደ ቀናትን በዛ ቀን አልልም ስለሚያስዋሽ ምን በቅርብ ቀን ያልቃል። አዎ፣ ያው ስድስት ወር ያል ነው የሳሩን ስራ ነው። አይ ሳሩን ፓርት ሳሩ እኛ መጀመሪያ ስንጀምር ቀድመን ከሌላ ግንባታዎችን አይደለም የጀመርነው። ሌላ ቦታ ላይ ብዙ ጊዜ ግንባታ ሰርቶ ሜዳው አጫውት፣ እኛ ግን ምንድነው መጀመሪያ መጫወቻውን ሰርተን ነው
ከእንደገና ወደ እንትን ለመግባት የምንሄደው ማለት ነው። ስለዚህ ይሄን በስድስት ወር እናጠናቃለን ብለናል። ትንሽ የዝናብ አንድ ወር ላይ በጣም ያስቸገረበት ወቅት አለ። አሁን ግን ዝናቡ በቅርቡ አብቅቷል። ረጅም ጊዜ አስቸጋሪ ሁኔታ እያወጣ ነው ከምንትን የማለት በጣም የተቸገሩበት ሁኔታ ላይ ኮንትራክተሩ። አሁን ግን ያው ዝናብም የለም ካህነ ደርቋል። አሁን ስራው ይፋጠናል፣ እቃውም ገብቷል። ሁሉ ነገር አፋጥነን እንግዲህ በስማቻ ስፖርት ሆስፒታል እንትን እናደርጓለን ብለን በፍጥነት ያልቃል ብዬ አስባለሁ። ማሻላ መልካም። እንግዲህ የተወደዳችሁ እንደተመለከታችሁት የስቴዲየሙ ግንባታ ሂደት በተቀመጠለት የጊዜ ገደብ እንደሚጠናቀቅ ባለሙያዎቹም ይህንን እየመሩ ያሉ እያስተባበሩ ያሉ አመራርም አካላት ምስክርነታቸውን እየሰጡ እያረጋገጡ ነው። የንጣፉ ስራ ብቻ ነው የቀረው፣ የሚያስፈልጉ ግብዓቶች ሙሉ በሙሉ ገብተዋል የሚል ነገር ነው የነገሩን። ቅልል ለነበረን ቆይታ እንዲሁም ስለ ጊዜዎት ከልብ አመሰግናለሁ። በጣም አመሰግናለሁ። እኔም ደግሞ ሀሩን ሚዲያ አሁን እየሰራው ያለው ስራ በጣም ከዚህ ስቴዲየሙ ስራ፣ ህዝብ ቅስቀሳ፣ ህዝብ እያስተባበረ ነው። ውጭ ሀገር ያሉትን አሜሪካ፣ ደቡብ አፍሪካ እንደዚሁም በተባበሩት በተለያዩ ቦታ ያሉትን በማስተባበር እየሰራቸው ያሉት ስራ በጣም ደስ የሚል ነው። እንግዲህ ጀዛችሁን አላህ ይክፈል ነው ታችሁ። እንደተመለከታችሁት ለሀላባ ኢንተርናሽናል ዘመናዊ ስቴዲየም ግንባታ የሚያስፈልጉ ማቴሪያሎች ሙሉ በሙሉ ዛሬ እዚህ ሀላባ ኢንተርናሽናል ስቴዲየም ግንባታው የሚካሄድበት ቦታ ላይ ተራክፈዋል። እንግዲህ ያነጋገርናቸው የኢንጂነሩ ኢንጂነር ፏድ ኢብራሂም የታን ኢንጂነሪንግ ባለቤት ይህንን ግንባታ በተቋራጭነት ወስዶ ግንባታውን እያካሄዱ የሚገኙት እንደነገሩን ከሆነ ሙሉ የሚያስፈልጉ ማቴሪያሎች ከውጭ ሀገር ገብተው ዛሬ ሀላባ ኢንተርናሽናል ስቴዲየም ግንባታው እየተካሄደ ያለበት ቦታ ላይ ተራግፈዋል። ከዚህ በኋላ ላለን ማነው ግንባታው በተቀመጠለት የጊዜ ገደብ እንዲጠናቀቅ ደግሞ ያግዘናል በማለት ነው ይህንን የነገሩት። ግንባታውን በስድስት ወር ማለትም ግንባታው ሲባል የመጀመሪያው ፌዝ የሳር ንጣፉን ፓርት ማለት ነው በስድስት ወር ጊዜ ውስጥ አጠናቆ ለመጨረስ አግሪመንት መግባታቸውን አውስተው በአራት ወር ውስጥ ደግሞ እናጠናቅቃለን የሚል እቅድ ነበራቸው። ነገር ግን መሀል ላይ ዝናብ ጥሎ የአፈሩን የሴሌክትድ ማቴሪያሉን አምጥቶ የነበረውን አፈር ለመቀየር ትንሽ አስቸጋሪ የነበረበት ሁኔታ ነበር። ነገር ግን ያም አላገዳቸውም። አሁንም ግንባታው እንደቀጠለ ነው። የሚያስፈልጉ ማቴሪያሎች ሁሉም መግባታቸውን ይህንን ከዞን ያሉ እዚህ ይህንን ግንባታ የሚከታተሉ የከተማ ልማት ኮንስትራክሽን ባለሙያዎች፣ ኢንጂነሮች ጭምር አመራሮች ጭምር ሀሳብ የሰጡበት ሁኔታ አለ። እንግዲህ ስቴዲየሙ ግንባታው መሰረት ድንጋይ ተጥሎለት እንዲሁም የገቢ ማሰባሰቢያም ጭምር በየተለያዩ ሀገሮች ጭምር እየተደረገ እንዳለ የሚታወቅ ነው። ግንባታው ተጠናክሮ ቀጥሏል። የህዝቡም በስቴዲየሙ ላይ አሻራውን የማኖሩን ስራ በሀገር ውስጥም ከሀገር ውጭም ከአርሶ አደር ከሊስትሮ ከሊቅስት ደቂቅ ሁሉም የተሳተፈ የሚገኝበት ታላቅ ፕሮጀክት ነው። ይህ የግንባታ ማቴሪያል በሚራገፍበት ሰዓት ላይ የሀላባ ዞን ዋና አስተዳዳሪ አቶ ሙሁዲን ሁሴን እንዲሁም የሀላባ ቁሊቶ ከተማ አስተዳደር ከንቲባ አቶ ገመዳ መሐመድ እንዲሁም የሀላባ ህዝብ ልማት ማህበር ዋና ስራ አስኪያጅ አቶ አምሩላ ጠልሃ፣ የታን ኢንጂነሪንግ ባለቤት ፏድ ኢብራሂም እና ሌሎችም አመራር አካላት፣ አንጋፋውና እውቁ ጋዜጠኛ ሰይድ ኪያር በተገኙበት ይህ እቃ የተራገፈበት እውነት አለ። ከዚህ በኋላ የሳር ማንጠፉ ስራ በአጭር ጊዜ ውስጥ ተጠናቆ ወደ ቀጣይ የግንባታ ምዕራፍ እንደሚሸጋገሩም ጭምር ሀሳባቸውን አጋርተውናል። እንግዲህ እኛም እዚህ በመሆን ያሰናደነው ዘገባ ይህን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን የስቴዲየሙን ቀጣይ ያሉትን የግንባታ ሂደቶች ከስር ከስር እየተከታተልን ለእናንተ የምናደርስ ይሆናል። ስለ አብሮነታችሁ ከልብ አመሰግናለሁኝ። ፕሮግራሙን በማሰናዳት ወደ እናንተ ሳደርስ የነበርኩት አብዱል መጂድ አህመድ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።